ይዘናል። እንግዲህ ይሄ መንገር ላይ የምንበላው ነው ለቤት የሚሆነው። ጥሎ ወደዚህ ይሄን ታይ ባህር ዛፉ አባራፍቱ ወራባ ወይ ወቁ ሶድ ኮበና ምን ድገሙ መብለህ ዛሬ ነው ከዛሬዎች ብላ ጨቆርሳና ነው ብላ ከዛሬዎች ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? በያላችሁበት ዓለም ዳርቻ ሰላማችሁን ያብዛልኝ እያልኩኝ እንግዲህ ዛሬ የት ነው ያለው እስኪ ንገሩኝ ኮሜንት ላይ። የት ያለው ይመስላል? እዚህ ስትመለከቱት ትንሽ ምናምን እስታይ የት ያለው ይመስላችኋል? ጨቆርሳ ነው ያለሁት። በሚገርም ሁኔታ ጨቆርሳ ከች ብለናል ማለት ነው። እንግዲህ እዚህ ጋር ወንድማችንም ድንግሽ የለመለመ እየሰጠን ነው። እስኪ የጨቆርሳን ሁኔታ ምን ላይ ደርሷል የሚለውን ህይወቱ እንዴት ነው? እንግዲህ የመርሳ ልጅ ሆኖ ጨቆርሳን የማያውቅ የለምና እኔም የመርሳ ልጅ እንደመሆኔ መጠን ጨቆርሳን ለማየት እንዲሁም ለእናንተ ለማሳየት ወደ ጨቆርሳ ወርጃለሁ ማለት ነው። እና ድንግሽ እየበላ ነው ያው ከራሳችን ድርሻ ገብተን እየቆረጥን እየበላን እንገኛለን ማለት ነው። በምን አይነት ሁኔታ እንዳለ እንግዲህ ጨቆርሳ ምን አይነት ሰብል እንዳለ ጤፉን ሁሉ ነገር እናሳያችኋል ማለት ነው። አብራችሁ ምን እዚህ ስኖ የሚጠቀሙት ነው ከባሪ ወንዝ ከመርሳ ወንዝ ነው የሚመጣው ማለት ነው። መጣን እየወጣ ነው። ስታንዳችንም ተዘጋጅቷል እዚህ ጋር። በጣም ተተውኝ ይለዋል ወደፊት ናቸው እዛ ጋር እንደምን ነው ጨፋጭሪያ የት ጨቆርሳ ነው። አሁን ጤፍ ደርሷል። ንጭፋት ጤፍ አጀሪያ ምኪሩ የኛ የደረሰ ያለ ነው። አሃ ታግደኛ ደስ እኔማ ማጭሉ ምንድን ነው ቢሆን አያያዝ ደግሞ መጋጥ ነው መስሎ ላጭር ነው መሪ ደግሞ አተ ላጭር ደግሞ ታጭድ። ይሄ ታጭ ተጀምሮ ነው ማጭድ። ይሄ ታጭዴ በቃ አሁን ይሄ እንግዲህ አውድማ ፈረህ መውቃት ብቻ ነው። ኦኬ አሁን ነው ሰዓቱ ማለት ነው። ገና ነው እያልኩ ነበር የሚገርም አለ እንደ የጤፉ ባህሪ ነው። አሁን ቶሎ ይደርሳል ያልደርሳል እንዳዘራሩ ነው ወጣ ገባ ማለት ነው። ይሄ አሁን እንደምታዩ ገና ነው። አብርዱ ግን እንዴት ነው የሚያደርጋችሁ በዚህ ሰዓት ወጣችሁ? አሁን እኔ ራሱ እጄን እግሬን እየቆረጣጠመኝ ነውና እንዴት ነው የገበሬ ኑሮ እንዴት ነው? ብርዱ ያው ጥቅምት ስለሆነ ወራት ወራት ይለያል። ኦኬ ወራት ወራት ስላለው ያው ደግሞ ገበሬ ብርዱንም ጻሁንም ተቆጣጣ ተቋቁሞ ነው እሱ ልክ ነህ። ግን ደግሞ እንደው ለከተማ ለሚኖር ሰው ወደታች ወርዶ ለማያውቅ ሰው ትንሽ ይከብዳል እንደኔ ሳስበው ይከብዳል። አው ግን ያው ገበሬ ሲባል ምን ጊዜ ማታደለ ተለት ኑሮውን ከጆዳፍ ነው የሚያ እዛ የምትታየው ኩሌ ነች ሰማሩ ኩሌ ነው እዛ ማድስ መንደር ትመስላለች ኩሌ ነች። ማሻአላ አገራችን እኮ ከተማ መሆን ትችላለች። በቅሎ ለናፈቃችሁ በዚህ በቅሎ መግዛት አምሮኛል። እስካሁን በቅሎ ቢኖረኝ እንደዚህ አልቸገርም ነበር በእግሬ። ከዛኔ ለበቀኛ በቃ ሰላም ወንደም ወንደም ወለታች ይሄር ነው ሲጥንቅሽ እንቅመሶ እስኪሳ እንደርስ እዚሁ አንድ በቃላ ብሽር ቲንክ በቃ ቲንክ እሺ። ያው እንግዲህ ደጉ ማህበረሰባችን የመርሳ ሰው ይበጥግል ይወለ ሰው በጣም ደግ ነው። ለመስጠት ችግር የለበትም። ውሃ ስጠን ብላችሁት ወተት የሚሰጣችሁ ማህበረሰብ ነው። እንግዲህ ይሄ ወንድማችን ሰጥቶናል ድንግሽ እስኪ ንቅመሶ ገና ሳንደርስ አጣደፈን እኮ ንቅመሶ አምጣስኪ አንነ ብላ ነው ወላሂ። እሺ እንግዲህ ጀመረ ያው እንዳልኩህ ኢንሻአላህ ቁረጥ እንዳልኩህ ጀመረ ድንግሽ ቢስሚላህ ልልጥልኝ ነው ምን ታረጋው ባጭር ባጭር አርግልኝ ወራገሩ መርሃባ መርሃባ ቢስሚላህ ስግር ቃናው ነጭ ቦታ ነው ሄው ቢስሚላህ አላልኩ ማጥዋት አረ ተናግረ ደቁ አግራችን ነው። እኔማ አንተ ጋር ሆኜ እንደማላፍር እኮ አቀዋለሁኝ
አይ ፋዘር አመለጠ ወደ ፍቲ ነው ወደ ጋኑ ዲዋን ነው ሄዶ በ ጣፋጭ ነው በጣም ማር ነው አንተ ይያደው ገና ወድጋችን ሀግራችን ስለሆነ ለቀታቀፍ ገና ምን አይተ ፈንተሹር ብሏል እኮ አላህ ገና ምን አይተ አንቀሳቀሱ ያ አላህ ያ አላህ አረ በጣም ይጥሞ አይ ዲባው እንግዲህ እንግሹ ጥቁር ነው በጣም ይጥማ ያና ባባ ያ እንደ አሚገረም ነው አንጋ አይ ሀኑ ፈለ ወምህ ባ እንግሽ ሞሳ ወይ ወቁ ሶድኮ በእናት አሁንም እንግዲህ የምታውስ ነው አውመርሳጫ ቆርሳ በዚህ ነው የምትገኘው በገንደገፎ ወርደን ታች ወድታቸው የመለክሲና ወይ ወዶ ቤንሳ የምታየው ላይ ነው ያለ ነው ወደዚህኛውን በኩል ወደዛም ጨፍ ያለ ወደዛም ግን ወደ ወቤንሳ በኩል ነው አና ወንዝ ከልለዋል 10 ቁጥርና 10 ቁጥር የሚባል ነበር ባሁን እንኳን ተለይቷል ወደዛ ወንዝ 10 ቁጥር ይባላል ወደዚህኛው ደግሞ አው 10 ቁጥር ይባላል ይሄን የሚያማከለው ወደ የመርሳ ወረዳ ማለት ነው መርሳ በጥቅሉ ያስጠራው ይሄ ነው ጨፍው አሁን ያለንበት ዱግዴ ነው አምቦለት ይባላል ተቀጠለ ወደዚህ ነው እንታይ ባርዛሁ አባራፍቱ ወራባ እንደዛው ዘማር ፎዶ ጭመሩ ይባላል ዘውታችን ደግሞ ቆሮ እስከዛ ድረስ የጨፌ ነው በዚህ የሚታየው ይሄን ይመስላል በዚህኛውም ተራራው የሚታየው አንድ ተራራ መለክሲ ደቦሎ ይባላል እጥሉል ጎራ ምናምን ይባላል ይሄ ዩቤንሳ ተራራ ነው ወደ ቆላው የሚከደው አው ሰሜን እንግዲህ ሰሜን ሁሉ መርሳ የሚገኘው ወደዚህ ነው የሚታየው ማለት ነው ይሄን ይመስላል ጥፊያችንም አው እንግዲህ ሀብት ርባታ ምናምን ወተት ምናምን በጣም እዚህ በጣም ተቀሙበትና አብዙ ሀብት ምራባበት ነው አሁን በጧት ስለሆነ ነው እንጂ ሀብቱ ማሻአላ ተባረከላ እንዳፋር ነው የሚታየው በዚህ ላይ ይሄን ሁሉ አይታይም እና ጥሩ ነው ወንዙ ተፋሰሱ ወቅቱም ደግሞ ጥቅምት ወቅት ስለሆነ ማሻአላ ተባረከላ አረንጓዴ ነው እሸቱ ሁሉ ሞልቷል አታክልቱም ሞልቶና እንግዲህ ጭናት መርሳጨ ቆርሳ በ በሎ አላህ ማሽአላ ጥንቅሻችን በረምባል ደረሰ ከኛ ሀ የዩቲዩብ ተመልካቾች ጥንቅሽ ደርሷል ብለን ነበር በረምባል ደረሰ ምን ድሮም ها ياو قال لك حاجتي انكم لذي كان ابقاش بقولوا ممكن امنا جنتو سله نبره اندزي ياو بلا تدل على نبرن اهون لذي سله بقى مدام اندس الى مين بلا ባይዘይ ይሄ እኛርሻ ጋ የተገኘ ጥንቅሽ ነው ላይክ ላይክ ያርጋችሁ ግን ሸርም አድርጉት ሰራተ ሞልቷል አለ ያ ብሉ ዘንቱ በቃ ጥንቅሽ ሞልቷል ጨቆለ ሳይሆን ይመቻችሁ ይበላ አንተ ቆራጥ አድርጉት የበላ አሪፍ ነው አሪፍ ስንገኝ ይውደው አንተም የበላው እንደሚያው ና ተመልካቻችን በአሁን ሰዓት እንግሽ ገበያ ላይ ወጥቶ እየተሸጠ ይገኛል እና በዚህ ሰዓት ደግሞ እርሻ የለለው ሰው ትንሽ ይከብዳል ማለት ነው
በጣም ከባድ ነው። ግን እኛ ደግሞ ለእናንተ ለውድ ቢሰውቻችን እ እንማን ሆነ ይለን እንልካለን። ከፈለጋችሁ ኮሜንት ላይ ብቻ መጻፍ። እሺ ባይዝ ወይ ግን ዘንድሮ ማለት ነው ከአምናው ልክ ዘንድሮ ትንግሽ የለም ብዙም እና ጤፍ ነው በደንብ ያለው። ግን ቢሆንም እኛ ጋር አለ ያው ወንድማችን ያመጣ ነው። በቃ በጣም እንዴት ነው እንግብካቤ በጣም አልበዛብኝ ብላ በቃ አሁን ጥቅምት ነው የሸቱ የትንግሹ መብለው ሰዓት ነውና በቃ ደስታው ነው ራሱ። አሁን እንደዚህ በነፃነት የሚያቆርጠን መብላክ ከቻለ ብላ ጥቅሽ ገበያ ላይ 20 ብር 30 ብር ነው ቻው አንባፍሬ እኔ ራስኩ ገርሙን ያንተና ለገዛ ጠይቂ ላ 20 ብር ምናም ሲጭ ነው የምታለው። በቃ ተመልካቹ ይሁን ይጭ ነው የምታለው 20 ብር ሲለይ በጣም ገርሙ ከርሻችንና እንደዚህ ትንሽ ያለ ሻወርጂ መግራት ትንሽ ከበደ ያለ ነው በሚለው ሳን መብላ ነው አምና ዳደ ዳሆነ ሆኖ ወርቋል ማንም በልቶታል ብሉ ይጠማል መብላ ነው ታሙ ጣፋጭ ነው። ይሄን ቆራርጥልኝ ወራቂ ነው። አ አ ስንመለስ ያለው መንገድ ስለው ማለት ነው። ከበደኝ ከበደ ስንመለስ ያለው ማውራት የበላ ከበረከተ ምንድን ነው ማለት የማሩ እንዴ ሲቆረጥከው እንዴ ሲቆረጥከው እንዴት ነው? አረ አንተ ሰው ያልተቻለ ትግሹ ያን መተበላ ምን ምን ድገሙ መብለህ ዛሬ ነው ከዛሬዎች ብላ ጨቆርሳን አለው ብላ ከዛሬዎችስ ከዛሬዎች ያው ትንሽ ያው 20 ብሯን 30 ብሯን እያሰብከ ለእቺ ድንግሽ 20 ብር ነው። ስለዚህ ያው ጨቆርሳ መተሳለ ብላ ነው። مرحبا مرحبا አላወከው ለማየው እንዴ ነው እንዴ ሹካ አላወከው እኔ እኮ አላቅም ግን ባይዝ አረጋዋለ ስነክተው ጠበቅ ሲል እንግሽ መውጣ ጋር ዳሙ ጣም ይግረም ጣም ከመርሳ 8 ኪሎ ሜትር ርቀን ያለማ ታቋት በግምት ወይስ በግምት ከዚህ ከመርሳ ወይ ወልዲያ ምናምን የሚለው ነገር ለከተ ተመሳውር ጌታ ልጅ ነው የሚለው ከመርሳ ለወልዲያ ያው 30 ኪሎ ሜትር መሰለኝ መርሳ ላይ ነው። والله تنقش نبره وقت زندرو كن بزوم تنقش يلم طيف نو عرل طيف نو ጅቡቲ ተብሏል። ጅቡቲ ክረምት ስለሆነ ክረምት ዝናብ አ ስለበዛበት ጅቡቲ አልተባም። ማሽላው ግን ምንም አይነበረው ብቻ ሆኖ አሁን እንዴ አዎ ባይዘው ለማታውቁት አባቴ ነው እርሻችን ይሄ እኛ ነው እኛ ግዛት ነው እንዴ እኛ መሬት ነው ማሻ አዲኛው አ
ስለኛን ተብቻን ትበላለህ እንዴ? ከንገሽ እንዴት ነው አባ? ባ አንኩ ይበራ ወዲ መርሳሳ አንቀና አዲ ስዋ አዲ ስዋ አዲ ስዋ አይ ወኛ ቆጥብሽ ነው እንዴ? ምሽው ስዋ አንዲ ሽዋ ሽው ምን ጥብሽ ነው እንዴ? ምሽው ስዋ በቃ ወድሪ ይዛን ያግታ አግንታል በቃ ይበቃ ሳለ እናቴ እና ሁዱታል ባይ ተቆርሳ ያል ነው ይሄ ነት ሃይ እናርግ እንዳባቴ እንት የነብንትን ወላህ እናርገው ዛጋ ወይ ማራን ገዛም ወላይ እናርግበት አንድ ቀን ማራን እናረጋዋል ወላይ ዛፍ የለም ቀጥታም ወላይ ይበል በቃ እናረግበታል ወላይ አንድ ቀን መተን አርገው ምህር አንድ ቀን አርገው ሁለት ቀንስ አረ ቁረጥ እየበላን ሄድሪ ሳይአለቀ የኔ ወጣና ይሉ አረ ኑሩ ገብኝኛ ማሪ ነበር አርሳላይ ገየማ አርሳላታይ ምን ይላልከው አው ቀጣም ተስባል አላፋ አይደለም እንዴ አንተን አገኝ ይምጣ ማለት ነው በቀሎ በዘመን አርገ ማዳበር አርገ በቀሎ አባባል አፈለክ ምን ደርሳ የብሪግ አ እና ለጋራ ያለው ናውታ አይ በቃህም ጨቆርሳ ወጣን እንግዲህ ወርታሽ ነው የሚኖር ላይ እሺ አትማና ላይ ነው ወርታሽ ይዘናል እንግዲህ ይሄ መንገር ላይ ምንባላው ዛሬው ለቤት የሚሆን እንትመርጠን ይዘናል እየወጣ ነው እንዴ ነው አሁን ምን ያርከና ናይስ ሙማል አዎ ናይስ ያው ቪዲዮ ከሰራ ቆይቻለሁ እንዴ እንደው 15 ሺህ በማስመልከት ነው በዛይ ሹሉዋ ወሚሉ ገም ጥፈት አፈንዲ ድሩሃው ሄበሎ ምናምን አላ አው ነው አጭድን ትንሽ ብትሸቀሸቀል ባ እዚ መርታ ስትነሳ አብራ ጨቆርሳም ትነሳለች ማለት ነው ስለዚህ ይሄን ቦታ የመርሳ ልጅ ነው ማወቅ ግድ ነው ማለት ነው መርሳ ልጅ ነው ይሄን ቦታ አላወቀ ያው ኢናፍ ምንም የመርሳ ልጅ አይደለም ማለት ነው ስለዚህ እንግዲህ ይሄ አካባቢ ኤሪያው እንደምትመለከቱ ሀብቶችም አሉ ያው ስለስሩን በደንብ አድርገና ሳይያችኋል ዛም ጋር እየመጡ ወይል ወይል እንግዲህ መጨረሻ ላይ ደርሰናል ጥንቅሻችንን ተሸክመን እየሄድን ነው